ومنفس قدوس أهدو أملاك آمين. እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰጠን ትምህርታችን ርዕስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ትርጓሜ ነው። በእግዚአብሔር ቸርነት የሁለተኛውን ቀን ትምህርታችንን እንጀምራለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ምዕራፍ 1 ቁጥር 1 እስከ 2 ያለውን በጸሎት መንፈስ ሆነን እናነባዋለን። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን። ሁሉንም ትይዝ ሁሉንም ትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። አሜን። የለሊቱ መብራታችን የዳገት የቁልቁለቱ ምርኩዛችን የመኖራችን ዋስትና የህይወታችን አለኝታ አንተ ነህና ተመስገን። አሜን። ሁሉ ሲታጣ አንተ ተገኝተሃል። ሁሉ ሲበተን አንተን አጠገባችን አይተናል። ማንም ሊረዳ በማይችልበት ምድረ በዳ ለኛ መናን ያወረድክ ወሃን ያፈለክ የመጽናናትን ቃል የላከ ጌታ ክብር ለስም ይሁን። አሜን። እኛ ባንተ የዳንን ልጆች ከኃጢአት ቁስል በደምህ ተፈወስን ልጆች እንደ ዳነ ሰው ሆነን እናመሰግናለን። አሜን። ባደረክልን መጠን ክብር ለአንተ ይሁን። አሜን። መልካምነትህን ውለታህን ሁሉ ኑሯችን ያዘክረው። አሜን። ያደረክላት ነፍሳችን በመናገሯም በአርምሟም ክብር ለአንተ ትስጥ። አሜን። ጌታ ሆይ እንደ ቸርነትህ በመካከላችን እንድትገኝ እንጋብዛሃለን። አንተ የሌለህበት ጉባኤ በድን ነውና እባክህ በመካከላችን ተገኝ። ለስራችን ሁሉ መከናወንን ለመስማታችን ሁሉ ማስተዋልን ለመናገራችን ሁሉ ጥበብን ከጸባኦት ላክልን። በሚመጣው በዚህ ቃል ኑሯችንና ህይወታችን ጓዳችን ይባረክ። አሜን። ምድራችን ኢትዮጵያ የሚመሯት መሪዎቻችን የቤተ ክርስቲያን አባቶች ወንጌላውያን የክብርህን ወንጌል የሚያፈጥኑ ሁሉ ለክብርህ የሚቀኙ የሚዘምሩ ሁሉ በአደባባዮች ስራ ያላቸው ሁሉ በዚህ ቃል ይባረኩ። አሜን። ስለሰማህን ከኛ ጋር ስለነበርክ ስለማይለወጠው በዘመናት ሁሉ ጸንቶ ስለሚኖረው ፍቅርህ ምስጋና እናቀርባለን። አሜን። ባንዱ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል። አሜን። ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች የተላከውን መልእክት ማየት ጀምረናል። ሐዋርያው ጳውሎስ የአህዛብ ሐዋርያ ነው። ሐዋርያው ጳውሎስ ለአህዛብ የተሾመ ሐዋርያ ነው። ሐዋርያው ጳውሎስ በወንጌል አገልግሎቱ ከመሰረታቸው የአህዛብ አብያተ ክርስቲያናት አንዷ የኤፌሶን ቤተ ክርስቲያን ናት። የኤፌሶን ቤተ ክርስቲያን በአቂላና ጵርስቅላ አገልግሎት ዳግመኛም በሐዋርያው በቅዱስ ጳውሎስ ወንጌላዊ ስራ የተመሰረተች ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን የምትኖረው የማይመች በሚመስል ዓለም ላይ ነው።
የጣዖት ዙፋን ባለባት አጋንንታዊ ስራ በበረከተባት ዝሙት እንደ ዘመናዊነት በሚቆጠርባት ሰዎች በገንዘብና በዚህ ዓለም ጥቅማ ጥቅሞች በሚወዳደሩባት ከተማ የሚኖሩ ምእመናን ናቸው። ለክርስቲያንነት እግዚአብሔርን ለማምለክ ግን አይመችም የሚባል ቦታ የለም። ብዙ የእግዚአብሔር ሰዎች በማይመቹ ስፍራዎች የሚመቸውን ጌታ አገልግለዋል። በማይመቹ ስፍራዎች የሚመቸውን ጌታ ዮሴፍን ብትመለከቱ በማይመቸው የግብጽ ቤተ መንግስት እግዚአብሔርን የእስራኤልን አምላክ ያመልክ ነበር። ጥንቆላ በነበረበት በፈርዖን ቤተ መንግስት ሙሴ የጥበባት ጌታ የሆነውን እግዚአብሔርን ይከተል ነበር። ዳንኤል ባንበሳዎች ጉድጓድ ውስጥ ሆኖ እግዚአብሔርን ያመልክ ነበር። ዮናስ በአሳ አንበሪ ሆድ ውስጥ ሆኖ በማዳኑ ደስ ተሰኝቷል። ጳውሎስና ሲላስ በወህኒ ቤት ውስጥ ሆነው በእኩለ ሌሊት በእግረ ሙቅ በእጅ ሰንሰለት ውስጥ ሆነው እግዚአብሔርን ያመሰግኑ ነበር። በማይመቹ ስፍራዎች ክርስቶስ ምቾታችን ነው። ስሙ ብሩክ ይሁን። አሜን። ሐዋርያው ጳውሎስም ይህንን የኤፌሶን መልእክት የጻፈው እስረኛ ሆኖ ነው። ያውም የሞት ፍርድን የሚጠብቅ እስረኛ ሆኖ ነው። ሐዋርያው ጳውሎስ 3 ዓመት ያህል መድቦ ነው የኤፌሶን ቤተክርስቲያን ያገለግላት። 3 ዓመት ያህል ጌታችን ኢየሱስ ክርስቶስ ወደ ዓለም የሚልካቸውን ደቀ መዛሙርትን ለማሰልጠን 3 ዓመት ነው የፈጀበት። 3 ዓመት ያህል መድቦ ከነርሱ በራቀ ጊዜ ልጁ ጢሞቴዎስን ጳጳስ አድርጎ ላከላቸው። በዚሁ አላበቃም፣ የኤፌሶን መልእክትን ጻፈላቸው። የምናገለግለው በሚመቸው ሁሉ ነው። በአካል መገኘት ባንችል በመልእክት ልናገለግል ይገባል። በመልእክት ማገልገል ባንችል ደግሞ በጸሎት ልናገለግላቸው ይገባል። ክርስቲያን በሚቻለው ሁሉ የሚያገለግለው። አንዳንድ ሰዎች ከኛ ርቀው ነው ያሉት፣ በደብዳቤ ልናገለግላቸው ይገባል። ደብዳቤ የሚጻፍለት አድራሻ ያለው ነው። አድራሻቸው ፍጹም የጠፋብን ይሙቱ ይኖሩ የማናቃቸው ወገኖቻችን አሉ። ለልባችን ግን ሸክም ናቸው። እኛ የት እንዳሉ አናውቅም፣ እግዚአብሔር ግን የት እንዳሉ ያውቃል። ባሉበት ስፍራ የእግዚአብሔር እጅ እንዲነካቸው መጸለይ እንችላለን። አገልግሎት እንደ አገልግሎቱ ባለቤት ምሉ በኩለሄ ነው። አገልግሎት እንደ አገልግሎቱ ባለቤት ምሉ በኩለሄ ነው። በሁሉ የመላ ነው። ሐዋርያው ጳውሎስ በቃል ካገለገላቸው በኋላ መልእክቱን የጻፈላቸው ሊያጸናቸው ነው። በአካል ተገኝቶ አገልግሏቸዋል። አሁን ግን እስረኛ ስለሆነ መሄድ አይችልም። ስለዚህ በመልእክቱ ሊጎበኛቸው ነው። የገበሬ ስራ መትከል ብቻ አይደለም፣ ማጠጣትም ነው። የአባት ድርሻ መውለድ ብቻ አይደለም፣ ማሳደግም ነው። የአገልጋይ ድርሻ መስበክ ብቻ አይደለም፣ መጎብኘትም ነው። ያገለገላቸው እንዴት እንደሚኖሩ የማያውቅ ከሆነ አገልጋይ አይደለም። ሐዋርያው ጳውሎስ በኤፌሶን ላሉት ምእመናን መልእክቱን ላከ። በርኩሰቷ በጣዖቷ በታወቀች ከተማ ውስጥ
بزموتوا زنوا بعالم هلو بتسمى كتموست اندك زيابه رقال يمينورو مئمنا نبب يأفيسون اركوست يالا ركساتشو ان الزين مئمنا نو اكزيابه بفيتو كدوساننا نور يلي اللاتشو انديونو بكرستوس اسكدمو يمرتاتشو بأفيسون تقمتو يالا نور موني چالالندي بأفيسون تقمتو كدوس موني چالالندي لكريستيانوش تلقو فتناتشو وچاو يساهون وستاو يونو كوچاو يوالم بلباتشن وستيالتشو عالم تلقو فتناتشنات كدسنا منفس قدوس بنيا وست يميسراو انجي يمننوربت ملكا مدر ميولدو ايدلم ببيتا كريستيان ايينورو امصنجو تشكوالو بعالم ايينورو دغمو عندم كريستيان بما يتايبت يا احزاب اگر ايينورو دغمو كاغزابير غارا غنينيوناتاچو يتطبق اوغنوچ عالو ቅድስና የመልካ ምድር አይደለም የመቁረጥ ነው ያለውበት ቦታ አይመችም ማለት አንችልም ያለንበትን ቦታ ያወቀ ነው ያን ተዛዝ ይሰጣል ያወቀ ነው በእውነት ብዙ ክርስቲያኖች ክርስትና ከባድ ነው ይላሉ በብሉይ ኪዳን ዘመን የነበሩ አባቶች እንኳን መንፈሳዊነት ከባድ ነው አላሉ። እንዴት ያለብኝ ኃላፊነት ከባድ ነው ማለት ይችል ነበር። ዳዊት ግን ንጉስ ነው ዘማሪ ነው። ሰለሞን ንጉስ ነው ዘማሪ ነው። ሕዝቅያስ ንጉስ ነው። ለእግዚአብሔር ቤት ትንሳኤ ያአምልኮ መታደስ እንዲሆን የለፋ ነው። ኢዮስያስ ንጉስ ነው። ባለጠግነት ነው ኢዮብ ባለጠጋ ነበር አብርሃም ባለጠጋ ነበር እኛ የነዚህን ሰዎች ያህል ባለጠግነትም ኃላፊነትም የለብንም ሰበባችን ግን ከነሱ ይበልጣል በሰበብ የበለጸግነን በመክንያት የበለጸግነን እግዚአብሔር ከመክንያታችን በላይ ካልሆነ ገና እግዚአብሔር ሆኖ ወደ ቤታችን አልገባም ያለ ምክንያት ዳራችንን እየመረን ያለ ምክንያት ልጆቻችንን ያፈቀረን በምክንያት እንዴት ከእግዚአብሔር አምልኮን ለያያለን እግዚአብሔር ከትዳራችን ካነሰብን ገና እግዚአብሔር መሆኑ አልገባንም እግዚአብሔር ከልጆቻችን ካነሰብን ገና እግዚአብሔር መሆኑ አልገባንም ትልቁ ችግራችን ሊበራልን በሚገባው መጠን አልበራልንም በእውነት ቢገባን ማቄን ጨርቄን አንለም ሁሉን ተተን እንከተለዋለን የኤፌሶን መልእክት ስናይ እንደሌሎቹ መልእክቶች መናፍቃንን ለመገሰጽ የተጻፈ መልእክት አይደለም በቤተ ክርስቲያን ውስጥ የተገኙ አመጸኞችን ለማስጠንቀቅ የተጻፈ መልእክት አይደለም መልካሞችን ለማበረታታት የተጻፈ መልእክትም አይደለም የተጣሉትን ለማስታረቅ የተጻፈ መልእክትም አይደለም እንዴት መምራት እንዳለባቸው ለአገልጋዮች ምሪት ለመስጠት የተጻፈ መልእክትም አይደለም የኤፌሶን መልእክት የእግዚአብሔር ልብ ለምእመናን ለመግለጥ የተጻፈ ነው ከመታወቅ የሚያልፈውን የእግዚአብሔርን እቅድ ከመታወቅ የሚያልፈውን የእግዚአብሔርን ቸርነቱ ከመታወቅ የሚያልፈውን የእግዚአብሔርን ምስጢሩን ለምእመናን ለመግለጽ የተጻፈ መልእክት ነው ልበ ስላሴን ለማሳየት መልክአ ስላሴን ለማሳየት የተጻፈ መጽሐፍ ነው ብዙ ሰዎች ከአገልጋይ የሚንከራተቱት ለምንድን ነው? ከጉባኤ ጉባኤ የሚንከራተቱት ለምንድን ነው? ከቤተክርስቲያን ቤተክርስቲያን የሚንከራተቱት ለምንድን ነው?
የልባቸውን የሚነግሯቸውን አገልጋዮች ስለሚፈልጉ ነው። የልባችን ከመነገረን የእግዚአብሔር ልብ ቢነገረን ይሻላል። የልባችንን ማናቀው ይል እንዴ? የልቡን ቢነግረን ይሻላል። የልባችን የሆነው ነው። የልቡ ግንም የሆነው ነው። የልባችን ተጨባጩ ችግር ነው። የልቡ ግን ዘላለማዊ መፍትሄ ነው። ለምንድን ነው ሰዎች እንደዚህ መገለጦች የሚባሉ ነገሮችን ለምንድን ነው የሚያሳድዱት? ወደ ዘመናዊ ጥንቆላ ውስጥ እየገባን ያለ ነው። ለምንድን ነው የልባችን እንዲነገረን ስለምንፈልግ ነው። ረፍት ያለው ግን እግዚአብሔር የልቡን ሲነግረን ነው። ህልመኛ፣ ባለ ራእይ፣ ነቢይ፣ አሳዳጅ የሚያደርገን ምንድን ነው? የልባችን እንዲነገረን ስለምንፈልግ ነው። ያቺ ሳምራዊቷ ሴት ጌታ የእግዚአብሔርን ልብ ነገራት። የእግዚአብሔርን ልብ ምንድን ነው? ከያዕቆብ ምንጭ ይልቅ እግዚአብሔር እርካታ እንደሆነ ነው። አልገባትም፣ ምንም አልገባትም። አምስት ባሎች ነበሩ እንዴ አለች። አንተ ነብይ እንደሆንካ ያለው አለች። የእግዚአብሔርን ልብ ሲገልጥላት ሰው አለችው። ስለ ባሎቿ ስላለፉት ስንክልክል ያሉት የኃጢአት ኑሯ ሲነጋት አንተን እንደው ነብይ እንደሆንካ ያለው ትልቅ ሰው ነህ አለችው። በመንፈሳዊ ዓለም ትልቅነት ይለካ ከተባለ የእግዚአብሔር ልብ የሚያብራራልን ነው። ወገኖቼ የልባችን ከሚነገረን የልቡን ቢነግረን ይሻለናል። ረፍት ያለው እዚያ ጋ ነው። መፍትሄ ያለው እዚያ ጋ ነው። ወገኖቼ ራሳችንን በዜና መልክ እንደ መስማት ነው። የልባችን ሲነገር መስማት እሱ ነው። ስለ እናንተ ታሪክ በሲኤንኤን ሲነገር እንደ መስማት፣ በቢቢሲ ሲተላል እንደ መስማት። እግዚአብሔር የልቡን ሲነግረን ግን ስለ ችግሮች አይደለም የሚነግረን፣ ስለ መፍትሄ ነው የሚነግረን። ምክንያቱም እርሱ እግዚአብሔር ስለሚያልፈው ሳይሆን ስለማያልፈው ነው የሚናገረው። ችግሩ፣ ድቀቱ፣ ሀዘኑ፣ ጉድለቱ ያልፋል። እግዚአብሔር ስለዚህ አይናገርም፣ ስለማያልፈው ነገር ይነግረናል። እግዚአብሔር ይመስገን። የእስራኤል ልጆች ከግብጽ ምድር ሲያወጣቸው በምድረ በዳ ስለሚገጥማቸው ተግዳ አልነገራቸው። ስለ በረከቲቱ ምድር እርሱ ስላየላቸው ስፍራ እግዚአብሔር ነገራቸው። የኤፌሶን መልእክት ዝምድናዎች አሉት ከሌሎች የመጽሐፍ ቅዱስ ክፍሎች ጋር። መጽሐፍ ቅዱስ የሚተረጎሙ በመጽሐፍ ቅዱስ ነው። እዚህ ጋር ያለው የእግዚአብሔር ሐሳብ እዛ ጋር ባለው በእግዚአብሔር ሐሳብ ነው የሚብራራው። ብሉይ ኪዳን በሐዲስ ኪዳን ነው የሚብራራው። ሐዲስ ኪዳን በብሉይ ኪዳን ነው የሚሟላው። መጽሐፍ ቅዱስ በፍልስፍና አይተረጎም። መጽሐፍ ቅዱስ በኑሮ ልምድም አይተረጎም። መጽሐፍ ቅዱስ በሰዎች ወግ አይተረጎም። መጽሐፍ ቅዱስ በመጽሐፍ ቅዱስ ነው የሚተረጎመው። ስለዚህ የኤፌሶን ዝምድና በብሉይ ኪዳን ከመጽሐፈ ኢያሱ ጋር፣ በአዲስ ኪዳን ደግሞ ከቆላሲስ መልእክት ጋር ነው። በብሉይ ኪዳን ከመጽሐፈ ኢያሱ ጋር፣ በአዲስ ኪዳን ደግሞ ከቆላሲስ መልእክት ጋር ነው። የኤፌሶን መልእክት ጥልቅ የሆነ የነገረ መለኮት ትንታኔ ነው። ነገረ መለኮት ወይም ስነ መለኮት ብዙ ጊዜ ለብዙ ሰዎች የጭቅጭቅ ርዕስ ነው። ነገረ እግዚአብሔር ግን የሰላም ርዕስ ነው። ስነ መለኮት ወይም ነገረ መለኮት በየዘመናቱ የተነሱ ሰዎች ስለ እግዚአብሔር ያላቸውን አስተያየት የሰጡበት አይደለም። እግዚአብሔር ስለ ራሱ የተናገረበት ርዕስ ነው። እግዚአብሔርን ያብራራው እግዚአብሔር ነው። እግዚአብሔርን የሰበከው እግዚአብሔር ነው።
እግዚአብሔርን የገለጠው እግዚአብሔር ነው። እግዚአብሔር በመድራውያን ሰዎች ዕውቀት አይተነተንም፣ በመንፈሱ ግን ይገለጣል። እግዚአብሔር ይመስገን። ስለዚህ ሰላማዊ ሆነ ደስታ የሞላበት የነገረ እግዚአብሔር የነገረ መለኮት መጽሐፍ ነው የኤፌሶን መልእክት። የኤፌሶን መልእክት መልክ አስላሴ ነው። የስላሴን መልክ የስላሴን ማንነት የሚያብራራ ነው። የምናመልከው አምላካችን በሶስት አካላት የተገለጠ አንድ አምላክ ነው። ሶስት ስሞች ያሉት አብ ወልድ መንፈስ ቅዱስ የሚባል በአንድ መለኮትነት ከብሮ የሚኖር ነው። አብ ወልድ መንፈስ ቅዱስን በትክክል ካላወቅንና ካላመንን አንድንም። ምክንያቱም ዓለም እንዲድን እግዚአብሔር አብ ዓለምን አፈቀረ፣ እግዚአብሔር ወልድ ቤዛ ሁሉ ዓለም ሆኖ ሞተ፣ እግዚአብሔር መንፈስ ቅዱስ መዳንን አተመ። ስለዚህ መዳን ያለው ቅድስት ስላሴን በማመን በመቀበል ነው። የመዳን ዝማሪዎች ብቻ ሳይሆን የመዳን ዕውቀት ያስፈልገናል። ያ ማለት የስላሴን ትምህርት አጥርተን ማወቅ ማመን ይገባናል። ምክንያቱም እግዚአብሔር በመታወቅ የሚከብር አምላክ ስለሆነ ነው። ሰይጣን የሚከብረው፣ ሰይጣን የሚወደሰው፣ ሰይጣን እንደው የሚሰገድለት ባለመታወቅ ነው። እግዚአብሔር ግን የሚከብረው፣ እግዚአብሔር የሚመለከው ምን በማለት ነው? በመታወቅ ነው። እግዚአብሔር ብርሃን ነው፣ በመታወቅ ይከብራል። ሰይጣን ጨለማ ነው፣ በመጋረጃ ይሰገድለታል። እግዚአብሔር ብርሃን ነው። እግዚአብሔር ይመስገን። በኤፌሶን መልእክት ውስጥ እግዚአብሔር አብን እናገኘዋለን። የዘላለም ፍቅር ሆኖ እናገኘዋለን። የስላሴ እቅድ ባለቤት ሆኖ እናገኘዋለን። መራጭ ሆኖ እናገኘዋለን። ወሳኝ ሆኖ እናገኘዋለን። ዓለም ሳይፈጠር በእግዚአብሔር አብ ልብ ታሰብን። መታሰብ እንዴት ያስደስታል መሰላችሁ? ተስፋን ይቀጥላል፣ ደስታን ይጨምራል፣ ልኑር ያሰኛል። ሰዎች ልክ ሲያገኙ ልክ ሳስብህ ነበር ሲሉ ደስ ነው የሚለን። ምናልባት ያሰቡን እኮ አስቂኙ ነገራችን ያ ተዘባርቆ ለብሰ ነው የነበረው ልብሳችን ሱዝ ብሏቸው ሊሆን ይችላል። እግዚአብሔር ግን ዓለም ሳይፈጠር በፍቅር አሰበን። አንድ ንጉሥ ሳስባችሁ ነበር ቢለን ምንም ባይደረግልን ይበቃናል። በበቃኝ የምንለያይበት ነው በንጉሥ ልብ መታሰብ። በዘላለም ጌታ ዓለም ሳይፈጠር መታሰብ። ስለዚህ ወገኖቼ ከእናት ከአባታችሁ ስትወለዱ ተገለጣችሁ፣ የታሰባችሁት ግን ዓለም ሳይፈጠር ነው። ወላጆቻችሁ የስላሴ እቅድ እንዲፈጸም እንደ መንገድ ሆነው ነው ያገለገሉት። እናንተ ግን የስላሴ እቅድ ናችሁ። ዓለም ሳይፈጠር ወደደን ወደደን። እኔ እናንተን ለመውደድ ቁም ነገራችሁን መዝኜ ብዙ ብዙ መስፈርቶችን አውጥቼ ነው። ዓለም ሳይፈጠር ቁም ነገር መስራት ሳንጀምር፣ ወላጆቻችን ሳያዩን ራሳችንን ሳንረዳው እግዚአብሔር ዓለም ሳይፈጠር አሰበን፣ ወደደን፣ መረጠን፣ የኔ ናቸው ብሎ ወሰነ። እግዚአብሔር ይመስገን። ስለዚህ ታሪካዊ ወዳጅ አይደለም ያለን። ምክንያቱም ታሪክ
زمن كتقطره بحالا ميمتا نو زلالماوي وداجني يالن اسو اغزابيهر اب يبالال بيفيسون ملكت وسط اغزابيهر ولدن ناغنيو يالن اغزابيهر ولدن ناغنيو يالن بدم طبتا فكرون يغلصلن ببئر يتصافو دبدابيوچ እኛ አድራሻ አድርገው የተጻፉ ደብዳቤዎች ልባችን ላይ ባነበብናቸው ቁጥር ሰዓት ይፈጥራሉ የፍቅር ሰዓት በደሙ የተጻፈ የወልድ የፍቅር ደብዳቤስ ወዶኛልና አዳነኝ እንዳለው ማዳኑ የመውደዱ ፍሬ ነው ቤዛ ሁሉ ዓለም ሆኖ መሞቱን በዚህ ክፍል ላይ እናገኛለን ቤዛ ሁሉ ዓለም ተብሎ የሚጠራ ኢየሱስ ክርስቶስ ብቻ ነው يكبروا نبيات حواريات بسيف سيكالو بسات سيكالو سمايتات يبالالو موتو بيزا يتبالغن كرسوس بيتشان سمايتات سلك زيابير كبر موتو ايسوس كرسوس سلاح بياتاتشن موتا ايه بيتش አይደለም ኢየሱስ ክርስቶስ አሁንም በዚህ ክፍል ላይ በመጨረሻ ሁሉን የሚጠቀልል የበላይ ገዢ መሆኑን ይናገራል በሰማይና በምድር ያለው ፍጥረት ሁሉ ኢየሱስ ክርስቶስ ስልጣን ስር በታች ሆነ ዘንድ ይጠቀለል ዘንድ የእግዚአብሔር እቅድ ነው ገና ያልተገዙለት አሉ ለክርስቶስ በሚመጣው ከፊታችን ባለው ዘመን ግን የማያምኑትን ሁሉ ሳይቀር በሙሉ በሰማይና በምድር ያለውን ሁሉ ክርስቶስ ይገዛል ኢትዮጵያ በመሳፍን ተከፋፍላ ይኖርቹ አጼ ቴዎድሮስ ይሄንን ያጥቢያ ነገስታትን ለማጥፋት ወጡ ያንድነቱን ስራ ጀመሩ ከዛ አጼ ዮሐንስ ደግሞ ትንሽ ልፍ አደረጉት አጼ ምኒልክ ደግሞ በነገሱ ጊዜ ደግሞ ሁሉን ግዛቱን ሁሉ ያስገበሩ ወደ ኢትዮጵያ መለሱት በደንብ ንጉሰ ነገሱ ተባሉ ባጼ ኃይለ ሥላሴ ዘመን ደግሞ በበለጠ አገሪቱ በአንድ ንጉሰ ነገስት እየተመረጭ ከንጉሰ ነገስቱ በሚመነጭ ስልጣን ደግሞ አጥቢያዎች መተዳደር ጀመሩ ስለዚህ እሳቸው የሙገሳ ስማቸው አባ ጠቅል ተባለ ኢትዮጵያን ጠቅልለው ስለገዙ ሰማይና ምድርን ጠቅልሎ የገዛው አባ ጠቅል ኢየሱስ ክርስቶስ ነው አሜን ኢየሱስ ክርስቶስ ነው ስለዚህ አባ ጠቅል የኤፌሶን መልእክት ይናገራል ሁሉን የተቀለለ ነው ሁሉ ከስልጣኑ በታች ነው ታግሶ የተወው እንጂ አቅቶ የተወው ምንም ነገር የለም ምንም የለም ወገኖቼ ታግሶ የተወው እንጂ አቅቶ የተወው ምንም ነገር የለም በኤፌሶን መልእክት ውስጥ እግዚአብሔር መንፈስ ቅዱስን እናገኛለን እንደ ኦንሊ ጂሰስ ወይም የሐዋርያት ቤተክርስቲያን ተከታዮች የሚባሉት እግዚአብሔር አብን አይቀበሉ ማምኑ እንደ ጆሆባ ዊትነስ እንደ እስልምና ያሉ እምነቶች ደግሞ እግዚአብሔር ወልድን በአምላክነቱ አይቀበሉትም አንዳንድ የፕሮቴስታንት አብያተ ክርስቲያናት ደግሞ እግዚአብሔር መንፈስ ቅዱስን አካል ያለው መለኮት መሆኑን አይቀበሉም አብ ወልድ መንፈስ ቅዱስ ግን ፍጹማን አካላት ያሉት አንድ አምላክ ነው መንፈስ ቅዱስ ከእግዚአብሔር የሚወጣ ኃይል ወይም ዝሩው ኃይል አይደለም መንፈስ ቅዱስ እኔ ባይ የሆነ አካል ነው እኔ ባይ የሆነ አካል ነው ስለዚህ እግዚአብሔር መንፈስ ቅዱስን በማዳን ውስጥ የርስታችን መያዣ አድርጎ ሰጠ መያዣ ቀብዱ ከሚመጣው ነገር ያነሰ ነው አይደል እንዴ? እ? ከምንኖርሰው መንግስተ ሰማያት የበለጠ መያዣ የተሰጠ መንግስተ ሰማያትን የፈጠረ መንፈስ ቅዱስ። ስለዚህ ቀብዱ መያዣው መንፈስ ቅዱስ ከሆነ መንግስተ ሰማያት እጪ ያለጨው መንግስተ ሰማያት እንደው ባንኖርስ እንኳን ፈጥሮ ያወርሰናል። እርግጥ ነው ማለት ነው። ምንም እንደው ጥርጥር የለውም አነስ በሚል ነው
كابد ميستاو ما ياجام ميستاو يهولو يبلاي بوهنو بمنفس كدوس يرستاچن ما ياجا تسطا منفس كدوس ما هيتم تبلوال بزي كفلاي ما هيتم تبلوال مداناچن ما هيتم منفس كدوس ليعرفبت يغبال ብዙ ሰዎች ክርስቲያንነታቸውን ለማረጋገጥ መስቀል ይነቀሳሉ ጥሩ ነው መዳናችን የሚረጋገጠው ግን የመንፈስ ቅዱስ ማህተም ሲያርፍብን ነው ደብዳቤው ህጋዊ የሚሆነው በማህተሙ ነው ስልጣን ካለው አካል የወጣ ደብዳቤ ምልክቱ ማህተሙ ነው በስልጣን የሆነው መዳናችን ማህተሙ መንፈስ ቅዱስ ነው ስለዚህ መንፈስ ቅዱስን በዚህ ክፍል ላይ እናገኛለን አብ ወልድ መንፈስ ቅዱስ በፍቅር አንድ ናቸው ኢየሱስ ክርስቶስ በመስቀል ላይ ሲሞት የራሱን የባህሪ አባቱን የባህሪ ህይወቱን የመንፈስ ቅዱስን ፍቅር ነው የገለጸው አብ ወልድ መንፈስ ቅዱስ በፍቅር አንድ ናቸው ኢየሱስ ክርስቶስ በመስቀል ላይ ሲሞት የባህሪ አባቱን የአብን የባህሪ ህይወቱ የመንፈስ ቅዱስን ፍቅርን የገለጸው ስለዚህ መዳናችን በስላሴ ላይ የተመሰረተ ነው የኤፌሶን መልእክት ስለስላሴ የሚናገር ብቻ አይደለም የኤፌሶን መልእክት ሐዋርያዊ ጸሎትም ነው ወይም ሐዋርያዊ ጸሎት የተላለፈበት ነው ኤፌሶን ምዕራፍ 1 ቁጥር 15 እስከ 23 ረጅም የሆነ ሐዋርያዊ ጸሎትን ያቀርባል። ኤፌሶን 3 ከ14 እስከ 21 ኤፌሶን 3 ከ14 እስከ 21 ሁለተኛውን ሐዋርያዊ ጸሎት እናገኛለን። በቃልም እናገለግላቸው በጽሑፍም እናገለግላቸው በጸሎትም እናገለግላቸው ይገባል። ወገኖቼ ጸሎት የሌለው አገልግሎት ድል የሌለው ውጊያ ነው መህር የሌለው አዝመራ ነው ክንድ የሌለው ሰውነት ነው ስር የሌለው ቅንጫፍ ነው ባህሩ የደረቀ አሳ ነው ጸሎት ለአገልግሎት እጅግ ወሳኝ ነው አንዳንዶቹን ከእሳት ነጥቃችሁ ነው አድኑ ነው የሚለው ስለዚህ አገልግሎት ከእሳት መንጠቅ ካለው ወላፈናለው ማለት ነው ብዙ የሚለበልብ ነገር ወላፈኑን እናጠፋው በጸሎት ነው የምንቋቋመበትን ጸጋ የምናገኘው በጸሎት ነው ኃይለኛውን ሳያስሩ ነው ያለው ጌታ በማቴዎስ 12 ቁጥር 29 ላይ ወደ ኃይለኛው ቤት ገብቶ ንብረቱን መበዝበዝ አይቻልም ኃይለኛ የተባለው ማን ነው ሰይጣን ነው ሰይጣን ያሰራቸውን ሰዎች ነፃ ለማውጣት የታሰሩትን ለማስፈታት አሳሪውን ማሰር ያስፈልጋል የከርቸሌ ያሉትን እስረኞችን ለማውጣት ከፈለጋችሁ መጀመሪያ ጠባቂውን ፖሊስ ማሰር ያስፈልጋል እሱ ካልታሰረ በፍጹም አይለቅም አይለቅ ወገኖች ስለዚህ አገልግሎቶቻችን ቀለል ያሉ እንዲሆኑ ቀለል ያሉ እንዲሆኑ አገልግሎቱ ቀለል ያለ እንዲሆን አስቀድመን በጸሎት መዋጋት ይገባናል አስቀድመን በጸሎት መዋጋት ይገባናል አንድ ሰዓት ምናስተምር ከሆነ አንድ ቀን ብንጸልይ መልካም ነው አንድ ሰዓት ምናስተምር ከሆነ አንድ ቀን ብንጸልይ መልካም ነው መልካም ነው ስለዚህ ወገኖቼ ሰዎች በብዙ እስራት ውስጥ ነው ያሉት በብዙ ልምምድ ውስጥ ነው ያሉት በቃል የሆነ ስብከታችን ብቻ ለክርስቶስ እንዲማረኩና ተማርከው እንዲቀሩ አደርጋቸው ያዝናቸው ስንል ይሾልካሉ ገባቸው ስንል እንግዳ ይሆናሉ አገለገሉ ስንል ይጠፋሉ ስለዚህ ድንበር ማስከበሪያው ምንድነው ስንል ጸሎት ነው ወገኖቼ ጸሎት ነው መንግስት ተዋግቶ ድንበር ከያዘ በኋላ
አስከብር ያለው ነው ይመለሳል ዘብ ያቆማል ዘብ ያቆማል ለአዳዲስ ግዛቶቻችሁ የጸሎት ዘብ ማቆም አለባችሁ ለአዳዲስ ግዛቶቻችን የጸሎት ምን ያስፈልጋል ዘብ ያስፈልጋል ዘብ ያስፈልጋል በዚህ ክፍል ላይ ሐዋርያው ለሚያገለግላቸው በጸሎት ሲቆምላቸው ነው የምናየው እነኚህ ሰዎች በታወቀ ኃጢያት ውስጥ አይደለም ያሉት እነኚህ ሰዎች በታወቀ ስህተት ውስጥ አይደለም ያሉት እንደውም ህይወታቸው ፍሬያማ ነው ህይወታቸው ፍሬያማ ነው ህይወታቸው በመልካም ሁኔታ ላይ ያለው ጸሎት ለሳቱት ብቻ አይደለም ለመልካሞችም ጸሎት ያስፈልጋል በመልካምነታቸው እንዲጸኑ በመልካምነታቸው ሁሉ ጊዜ በስፍራቸው እንዲገኙ ሁሉ ጊዜ እግዚአብሔርን በሚያከብሩበት ሰገነት ላይ እንዲገኙ ለመልካሞች ጸሎት ያስፈልጋል ለብዙ መልካሞች አልጸለይንም ነበር ስለዚህ ከፉ ጠፉ ወገኖቼ የቅዱሳን ነፍሶችን የምንንከባከበው የምእመናን ነፍሶችን የምንንከባከበው በጸሎት ነው ቃሉ ዘር ነው መኮትኮቻው ምንድነው ምክር ነው ውሃው ምንድነው ጸሎት ነው ስለዚህ ወገኖቼ በአካል ካገለገልን በኋላ በእግዚአብሔር ፊት ደግሞ በጸሎት ልናገለግላቸው ረጅም በሆነው በእግዚአብሔር እጅ ልናስባርካቸው ይገባል ወደ እግዚአብሔር ጉባኤ ለመምጣት እንኳን ስንት ትግል ነው ያለባችሁ ስንት ፈተናዎች ነው ያለባችሁ ይሄ ሰዓት ምርኮ ነው እግዚአብሔር ተዋግቶ የሰጣችሁ ምርኮ ነው እግዚአብሔር ተዋግቶ የሰጠን ምርኮ ነው ስለዚህ ሰኮናን የሚቀጠቅጥ ያጠላት አለ በገነት የተነገረለት ያጠላት ሰኮናን የሚቀጠቅጠውን እግርን የሚያዘገየውን ጠላት አገልጋዮቹ በጸሎት ራሱን ሊቀጠቅጡ ይገባል ታግሎን ነው የምንመጣው ስንመጣ ደግሞ ደስ ብሎን ነው የምንሄደው ስለዚህ አገልጋዮች ጸሎት በእጅጉ ያስፈልጋል የኤፌሶን መልእክት ሁለት አብይ አከፋፈሎች አሉት ወደዚያ እንግባ እግዚአብሔር ይመስገን አሜን በእውነት እግዚአብሔር ቃሉን ስለሰጠ እጅግ አድርገን እናመሰግነዋለን ባለ ስልጣን ቃሉን የሰጠው ባለ ጉዳይ ይፈጸምለት ብለውኛል ባለፈው ነው የሚለው ይሄደ ይሟገታል ብለውኛል ይፈጸምለት ይከናወንለት ብለውኛል የባለ ስልጣን ቃሉ መያዣ ነው የትልቁ ባለ ስልጣን እብለት የሌለበት ንጉስ የላኛው ጌታ ቃሉ መያዣ ነው አሜን እግዚአብሔር ይመስገን እግዚአብሔርን እንኳን አሁን እየዳሰስ ነው ያለነው እየጨበጥ ነው ያለነው በቃሉ ወገኖች እግዚአብሔር በመረባ ይያዝ እግዚአብሔር በቃሉንም ይያዘው የእግዚአብሔር መያዣው ቃሉ ነው እግዚአብሔር ይመስገን እግዚአብሔር በመነጽር አይታየም እግዚአብሔር የሚታየው በቃሉ እግዚአብሔር የሚታየው በንጹህ ልብ ነው የኤፌሶን መልእክት አብይ አከፋፈሉ ሁለት ነው የመጀመሪያው በክርስቶስ የተገኘውን ታላቅ መዳን ይናገራል ከምዕራፍ 1 እስከ ምዕራፍ 3 በክርስቶስ የተገኘውን ታላቅ መዳን ይናገራል ከምዕራፍ 1 እስከ 3 ሁለተኛ የመዳንን ፍሬ ነው የሚናገረው የመዳንን ፍሬ ከምዕራፍ 4 እስከ ምዕራፍ 6 ስለዚህ የመጀመሪያው የኤፌሶን ክፍል ክርስቶስ በመስቀል ላይ ለእኛ የሰራውን የማዳን ስራ ይናገራል ሁለተኛው የኤፌሶን ክፍል ደግሞ ክርስቶስ በመንፈሱ በእኛ ውስጥ የሚሰራውን ስራ ይናገራል የመጀመሪያው የኤፌሶን ክፍል ክርስቶስ በመስቀል ላይ ለእኛ የሰራውን ስራ ይናገራል ሁለተኛው ክፍል ደግሞ ክርስቶስ በመንፈሱ በእኛ ውስጥ የሚሰራውን ስራ ይናገራል በእኛ ውስጥ ምን ይሰራል ህብረትን ይሰራል ፍቅርን ይሰራል አገልግሎትን ይሰራል ቅድስናን ይሰራል መንፈሳዊ የሆነ መውጣት መግባትን ወይም ቅድስናን ይሰራል በእኛ ውስጥ የመጀመሪያውን አብይ አከፋፈል እስቲ ከምዕራፍ 1 እስከ ምዕራፍ
سوست سوست بكريستوس يتغنو منفساوي بركاتوش بلن ارسل انسانو انشلال بكريستوس يتغنو منفساوي بركاتوش مقراف عند كاكوتر عند اسكهولت سلام تانو مقراف عند كاكوتر عند اسكهولت سلام تانو مقراف عند كاكوتر سوست اسك اصل عارات መንፈሳዊ በረከት ነው ከቁጥር 15 እስከ 23 ሐዋርያዊ ጸሎት ነው ምዕራፍ 2 ከቁጥር 1 እስከ 10 በክርስቶስ ስለተገኘው ህይወት ምዕራፍ 2 ከቁጥር 1 እስከ 10 በክርስቶስ ስለተገኘው ህይወት ምዕራፍ 2 ከ11 እስከ 22 ስለ አዲሲቱ ዓለም ወይም ስለ ታላቋ ቤተሰብ ምዕራፍ 3 ከቁጥር 1 እስከ 13 ሐዋርያው ስለ ወንጌል ሰራተኝነቱ ከቁጥር 14 እስከ 21 ሁለተኛው ሐዋርያዊ ጸሎት የመጀመሪያው አብይ አከፋፈል ነው። ሁለተኛው አብይ አከፋፈል ከምዕራፍ 4 እስከ ምዕራፍ 6 ነው። ምዕራፍ 4 ከቁጥር 1 እስከ 6 የርስ በርስ ፍቅር የርስ በርስ ፍቅር ምዕራፍ 4 ከቁጥር 7 እስከ 16 ጸጋን በብስለት ስለመጠቀም ጸጋን በልጅነት የሚጠቀሙ ስላሉ በልጅነት አስተሳሰብ ጸጋን በብስለት ስለመጠቀም ምዕራፍ 4 ከቁጥር 17 እስከ ምዕራፍ 5 ቁጥር 20 ምዕራፍ 4 ከቁጥር 17 እስከ ምዕራፍ 5 ቁጥር 20 የቅድስና ኑሮ ምዕራፍ 5 ከቁጥር 21 እስከ ምዕራፍ 6 ቁጥር 9 ምዕራፍ 5 ቁጥር 21 እስከ ምዕራፍ 6 ቁጥር 9 ክርስቲያናዊ ግንኙነት በትዳር ሊሆን ይችላል በወላጆችና በልጆች ሊሆን ይችላል በአሰሪና በሰራተኛ መካከል ስላለው ክርስቲያናዊ ግንኙነት ክርስቲያናዊ ግንኙነት እሱ ግድ ነው ትዳራችን እንደ እግዚአብሔር ቃል መሆን አለበት እንደ ዘበኑ ሳይሆን እንደ እግዚአብሔር ቃል ልጆቻችንን እንደ ዘመኑ ሳይሆን እንደ እግዚአብሔር ቃል ማሳደግ ያስፈልጋል ወገኖቼ ዘመኑማ እንዳይና ጠፋቸው እኮ እንደ እግዚአብሔር ቃሉ እንደሚለው ማደግ አለባቸው ምክንያቱም የኛ ራሄ ከቃሉ አይበልጥም ከምናሰራቸው ጋራ ሰውነታቸውን በመቀበል መልካም ግንኙነት ማድረግ ያስፈልጋል ደጃችንን የሚያጸዱ ቤታችንን የሚያጸዱ ሰራተኞቻችን ምንም ከኛ በታች ቢያድሩ በላያቸው ላይ የተለጠፈው የክርስቶስ የደሙ ዋጋ ነው የክርስቶስ የደሙ ዋጋ እንደተከፈለላቸው አድርገን ልናከብራቸው ይገባል አይስማማቸውማ እንዴ ሊሆናል ጌታ ተስማምቶኛል አለ እሱ ከወደደው ይሁን ምዕራፍ 6 ከቁጥር 10 እስከ 20 የእምነት ወታደራዊ አቋም የእምነት ወታደራዊ አቋም ነው ወታደር ሁልጊዜ በተጠንቀቅ ነው የሚኖረው በማለዳ ብትሄዱ የወታደር አልጋው ተነጥፎ ልብሱን በትክክል ለብሶ መሳሪያውን በትክክል ታጥቆ ነው የሚወጣው ያጎረሰው መሳሪያ ይሄኛው ቢያልቅ እንደገና ይሄን ቀጥ ዝናሩን ደሞ እንደገና ይታጠቃል ግን እኮ ሳይተኮስ አያመት ሆኖ ሊሆን ይችላል ሁሉ ቀን ግን እንደሚተኮስ አድርጎ ነው የሚወጣው ይሄኛው ቢያልቅ ይሄኛውን ተካለው ይላል በተጠነቀቅ ነው የሚኖረው ጠላታችን ሰይጣን የወደቀ ጠላት ነው የሞተ ጠላት ግን አይደለም
يبوز يالجبان نجاره ينو يودو كتلات نو جن يموت عيد اللم سيطان بمكرا يتاوكا نو لمكرا ومجرشا يلو إثنى قوى كسال عندنا نجيزي وجاو تشاتشن المياسنة بتو على ما وكمنو عندنا كسيطان ميوروورو باش تاوش ينوري شلالو دبرتوش ينوري شلالو ألقس ألقس يميل نجر ألقش يميل كأغان انت ميل لاكو وجاوش ناچو راساتشنن بتعام عالم قبل تصفى مقرط طوات تصنانتن كسالة دفرسرس مالت مربش يدكام سميت زنبولو مزال بكزيار قوائي تكمتو بدكام منفس بمازاقات اجيك دكم بالا منفس سموهون هنين بس الوث مارك يقبل ما قصص عسي أسفل لقال كاني راك قبلو ما قصص أسفل لقال لبعد رقو وقيا ودلاي عيد الله وقيا فتلة كتنو سلازي قد يسألو تعالى لما منها كربو بكرستوس مواقاتنو مساري وبجاتشن تتكو بجاتشن بكرستوس مواقاتي قبال عبيتو جيتاو يباكني هنن دزي مساريون توتيرو سمون ساتونال يتنسايو قلبت كبيتا كريستيان غارانو يقالو هايل كنيا غارانو سلازي بقالو كفون مغسس يغبال كله بوتادراو ياقوا كقطر 21 اسك 24 يمسناوچا بوراكي نو استمراف عندن تنش ننكاو عندو تنش ندو چلفن انتطا تنشيه اندي يلال مراف عند قطر 1 باغزابير فقاد ييسوس كريستوس حواريا يهونا باولوس بافيسون لالوت قدوسان بكريستوس ييسوسم لالوت مؤمنان استي ابرن اندنلو استي باغزابير فقاد ييسوس كريستوس حواريا يهونا باولوس بافيسون لالوت قدوسان بكريستوس ايسوس ملالوت مؤمنان اغزابير يمسكن باغزابير فقاد ييسوس كريستوس حواريا يهونه باولوس باولوس كل جزي كبرن لاغزابير نو يميسطو حواريا يون كوت زمنين لجيتا سلسطو دروم لبه قرب سلنبره بايقبانيم لأوريتو قناتنيا سلنبر كنو عرالم باكزيابير فقاج دي اني منيستر النتن بمين تقلاي منيسترو خال مراتو يونال ليني منيوت اني حواريا النتن بنفلق اسو خال مراتن يونال لي እኛ አገልግሎትን ብንፈልግ እሱ ካልመረጠን ይሆናል ወይ? እኛ መዳንን ብንፈልግ እሱ ካላዳነን ፈቃዱ ካልሆነ ይሆናል ወይ? አገልግሎታችንን መመረጣችንን በሚመለከት ምን ጊዜም ክብሩን ለእግዚአብሔር መስጠት ይገባል። ወገኖቼ ክርስቲያናዊ የሚመስሉ ትምክህቶች ብዙዎችን ወደ ፉከራና ቀረርቶ እየከተቱ ነው ያሉት። እኛ ይራን ነው በጸጋው ነው በቸርነቱ ነው አሜን ለዚህ የበቃ ነው ይሄንን መለኮታዊ ድምጽ የምንሰማው ከቸርነቱ የተነሳ ነው አሜን ዛሬ ግን ዋጋ እየተሰጠ ያለው ሰዎች ለራሳቸው እሽ ተመረጥኩት ጌታ እንዴ እሱ ጋር መረጠን ይሆናል እንዴ ክርስትናው የወንድነት ፉከራ ነው እየመሰለ ያለው ጭንጋፍ ለመሆን ለእኔ ጸጋውን አበዛልኝ ነው ሐዋርያው ጳውሎስ እኛ ከታምጥተን ነው የፎከርን ያለ ነው እኔ ትልኝ ሰው አይደለሁም ነው ያለው ዳዊት አብርሃም እንዴት እኔ ኩትብ ያዋራ ነኝ ከሊጋ እንዴት ተነጋገራለህ ነው ያለው የቅዱሳን ሁሉ ድምጻቸው ይሄ ነው ወገኖቼ
በእግዚአብሔር ቸርነት ነው። አንድ ሰው ደህና ነው ወይ እንደምን አልኩት። አሁንም ደህና ነኝ ወደፊትም ደህና ሆናለሁ ይሳካልኛል እድሜ ጠግቤ ነው መሞተው አለ። እግዚአብሔር ይመስገን አይበቃ ኮንሽ ይበቃል እኮ ይበቃል። ምናልባት ደህንነቴ ባይስማማም ገና ኖራለሁ ሊሆን ይችላል። በራሳችን ስብ ለምን አንሰዳደው? በእግዚአብሔር ቃል ለምን እንሰዳደባለን? ተስፋ በሚመስል የእግዚአብሔር ቃል በሚመስል ለምንድን ነው አሽሙር ምን እንነጋገረው? ደና የሆንኩት ከሱ ቸርነት የተነሳ ነው። ምህረቱ ስለማያልቅ ነው። እንዴ አንዳንድ ጊዜ እኮ በእውነቱ ካየ ነው በስሙ የማይበድሉና በስሙ ምን በድለው ልዩነታችን ይሄ ነው እኮ። እንዴ እግዚአብሔር እኮ ባለጌ ልጆቹ ነው። ሌላ ምን አለ መስሏችሁ? እንዴ በእውነት ከታየ እንዴ ሁሉም ይናገር እስቲ። እንዴ የጠራ የጸና ክርስቲያን ካለማ በአስራ ሁለት ሐዋርያት ነው ዓለም የተደረሰው። እንዴ በቸርነቱ ነው። ይህን ዋጋ ሁሉ ጊዜ መስጠት አለብን ወገኖቼ። ሁሉ ጊዜ ያልጠፋ ነው። ከእግዚአብሔር ምሕረት የተነሳ ነው። መታወት ነው የሚሰማው ነገር ግን ደግ አይደለም። ፉከራ ነው የሚሰማው። ወንድነት ነው። ደረት መንፋት ነው። ክርስትና ሲገባን አንሸልልም። ክርስትና ሲገባን እግራችሁን አጥባለሁ። ክርስትና ሲገባኝ ላገለግላችሁ ዝቅ እላለሁ። ክርስትና ወገኖቼ ፕሮቶኮል አይደለም። ክርስትና ህይወት ነው። ላይን ማጸዳዳት ከረባትን ማስተካከል አይደለም። ካባን ማስተካከል አይደለም። ልብን ማስተካከል ነው። ክርስትና በሜዳዊ ስርዓት እንዳይተካ ሰጋለሁ። በሜዳዊ ስርዓት እንዳይተካ ይልቁንም ወገኖቼ በማያቁን በሰዎች ፊት መፎከር ጥሩ ነው። ስለማያቁን በሚያቀን ጌታ ፊት ግን አይሆንም። አለው ማለት የኔ በቸርነቱ ነው። ቢገባቸው ከኔ ይልቅ የሚገዙለት ሰዎች እንዳሉ አውቃለሁ። ግን ምህረቱ ለርካሽ ዋጋ ይሰጣል። ለማይረባው እርባና ይሆናል። ስለዚህ ክርስትናችንን በትህትና እንያዘው። መዳን እኮ በቸርነቱ የሆነው ትምክህትን ለማስቀረት እኮ ነው። ማንም እንዳይመካ ነው። ከስራ አይደለም። ጸጋው በእምነት አድኗችኋል። በእግዚአብሔር ፈቃድ መጽሐፍ ቅዱሳችንን ስናነብ ብዙ ፈቃዶች አሉ። ፈቃድሽ ወደ ማን ይሆናል? ወደ ባልሽ ይሆናል። ስለዚህ ለባል ፈቃድ የሚኖሩ ሰዎች አሉ። ለሚስት ፈቃድ የሚኖሩ ሰዎች አሉ። በዚሁ በኤፌሶን ጥናታችን ላይ ደግሞ የስጋ ፈቃድ አለ። የዚህ ዓለም አምላክ ፈቃድም አለ። የእግዚአብሔር ፈቃድ ግን ቅዱስ ፈቃድ ነው። አሜን። ሕይወታችን ደስታ የጎመራበት የሚሆነው የእግዚአብሔር ፈቃድ በሙሉነት ሲከናወንበት ነው። ለምንድን ነው ያለ መርካት ንፋስ የሚገባብን? ቀዳዳው ምን መሰላችሁ? እግዚአብሔር ከማይወደው ነገር ጋር መተባበራችን እኮ ነው። እግዚአብሔር ደስ የማይሰኝበት እግዚአብሔር ያልፈቀደውን ነገር ማከናወናችን እሱ ሁሉ ጊዜ ወደ እኛ አለመርካት የሚገባበት ሽንቁር ነው። አለመርካት የሚገባበት ስርጉድ ነው። አለመርካት የሚገባበት የተመዘዘ ቦታ ነው። የተሰበረ ቦታ ነው። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ጸሎታችን ነው። ስለዚህ ጸሎት ማለት የኛ ፈቃድ በሰማይ የሚከናወንበት ሳይሆን የእግዚአብሔር ፈቃድ በሕይወታችን ላይ የሚከናወንበት ነው። ጸሎት ማለት የኛ ፈቃድ በሰማይ የሚከናወንበት ሳይሆን የእግዚአብሔር ፈቃድ በሕይወታችን ላይ የሚከናወንበት ነው።
ሰማይ ሰላም ነው፣ ሰማይ ጸጥታ ነው፣ ሰማይ ዝማሬ ነው፣ ሰማይ ደስታ ነው፣ ሰማይ ፍቅር ነው። ሰማይን የደስታ ሀገር ያደረጋት የእግዚአብሔር ፈቃድ ሙሉ በሙሉ የሚፈጸምባት ስፍራ ስለሆነች ነው። ስለዚህ ወገኖቼ ደስታችን የተደበቀው የእግዚአብሔር ፈቃድ ውስጥ ነው። የእግዚአብሔር ፈቃድ ውስጥ ነው። የእግዚአብሔርን ፈቃድ መልካም ለሚመስሉ ነገሮችም መጠየቅ ይገባል። መልካም ለሚመስሉ ነገሮችም እንደውን ለአብዛኛው ትውልዳችን እንደው ለአብዛኛው ክርስቲያን የአሜሪካ ቪዛ ቢመጣለት የሚጸልይ ሰው አለ? ጌታ ወይ ካንተ ነው የሚላለ? እንዴ መልሴ ነው መልሴ ነው ጨብጨዋለሁ ነው። መልካም ነገሮች ሁሉ ግን ከእግዚአብሔር አይደሉ። ከርሞ የመጣ ትዳር የትዳር ጥያቄ ልጸልይበት የሚለው ማን ነው? ማን ነው? እንዴማ መልሴ ነው። እስክትጸልዩ የሚያልፋችሁ በረከት ከሰይጣን እንጂ ከእግዚአብሔር አይደለም። እግዚአብሔር ጸሎትን የማይታገስ በረከት የለውም። እስክትጸልዩ የሚያልፋችሁ በረከት ከሰይጣን እንጂ ከእግዚአብሔር አይደለም። እግዚአብሔር ጸሎትን የማይታገስ ምን የለውም? በረከት የለውም። በረከት የለውም። ስለዚህ መልካም ለመሰሉ ነገሮችም ፈቃድ እግዚአብሔርን መጠየቅ ይገባናል ወገኖቼ፣ ይገባናል። ብዙ ሰዎች 5 ደቂቃ ለመጸለይ ያቅቷቸው ነው። የ50 ዓመት እዳ ወደ ቤታቸው ይዘው ይገባሉ። የብጉንጅ ቁስል ነው የማያሳዩት። አጉል ቦታ ላይ የሆነ እንዲሁ ሲያነክሱ ይኖራሉ። አገልግሎትም ሊሆን ይችላል። ከአንድ ስፍራ አገልግሎታችንን ነቅለን ወደ አንድ አገር መሄድ ሊሆን ይችላል። የአገልግሎት ግብዣዎች ሁሉ ከእግዚአብሔር ለመሆናቸው መጸለይ ያስፈልጋል። መጸለይ ያስፈልጋል። ከአድራሻ የሚያሳጣ ይኖራል። እግዚአብሔር ካስቀመጠን ስፍራ ይኖራል። ወገኖቼ እንደ ብሉይ ኪዳን ቅዱሳን ጌታ ሆይ ልውጣን ብለን መጠየቅ አለብን። ታዲያ ፈቃድ እግዚአብሔርን ለማወቅ እንደው ምንድን ነው? እንዴት ነው የሚታወቀው ፈቃድ እግዚአብሔር? 4 ነገሮችን ጠቅሰን ነው የዛሬውን ትምህርታችንን የምንፈጽመው። ፈቃድ እግዚአብሔርን ለማወቅ 4 ነገሮች ያስፈልጋሉ። የመጀመሪያ የሆነው ነገር ወይም የመጣው ነገር ከእግዚአብሔር ለመሆኑ የእግዚአብሔር ፈቃድ እንዳለበት ማረጋገጫው ምንድን ነው ስንል ቃሉ ይደግፈዋል ወይ ነው። የእግዚአብሔር ቃል የሚቃወመው ከሆነ የእግዚአብሔር ፈቃድ አይደለም። ይህን ነገር፣ ይህንን እድል፣ ይህንን መልካም ነገር የእግዚአብሔር ቃል ምን ይለዋል? ቃሉ ከተቃረነ ወደ ሁለተኛው ማለፍ የለብንም። እዚሁ ጋር ነው ማቆም ያለብን። ልጆቻችሁ የማታምኑበትን ነገር በጭቅጭቅ ያስለውጧቸዋል። እግዚአብሔር በጭቅጭቅ አይለውጥም። ፈቃዱ የጸና የረጋ ነው። ሁለተኛ መጸለይ ያስፈልጋል። መጸለይ፣ ከስሜታችን ወጥተን መጸለይ ያስፈልጋል። ጌታ ሆይ አንተ አለህበት ወይ ይህ ነገር? አንተ በሌለህበት መዳከር ሰልችቶኛል። የህይወቴን የሚበዛውን ምዕራፍ የጨረስኩት ለብቻዬ በመሮጥ ነው፣ ሳላዳምጥ በመውጣት ነው። ጌታ ሆይ እባክህን ፈቃድህን ግለጽልኝ። እንዴ እንዲህ ብለው ቢለምኑት እንኳን እግዚአብሔር ሰው አይራራም እንዴ? እግዚአብሔር ይመልሳል። በሶስተኛ ደረጃ አገልጋዮችን ማማከር ይገባል። አገልጋዮችን ወገኖቼ፣ በአዲስ ኪዳን አገልግሎት እረኞች አሉ። ነፍሳችንን የሚንከባከቡ እረኞች አሉ። እኛ በእረኞች ስር ነው ያለ ነው። እግዚአብሔር በሾመልን የቃሉ ስልጣን ባላቸው ቃሉን በሚመሰክሩ
መንፈሳዊ አንድነቶችን በሚመሩ ባገልጋዎች ስር በእረኝነት ስር ነው ያለነው። ዘላን አይደለንም፣ ዝሩ አይደለንም፣ ብትን አይደለንም። አገልጋዮች የምትውሉበትን የምትሰሩትን ማወቅ አለባችሁ። ምክንያቱም የመናገርና የማዳመጥ ግንኙነት አይደለም ያለን፣ ከዛ ያለፈ ነው። ስለዚህ ከአገልጋዮች ጋራ በደንብ መመካከር ያስፈልጋል። ምንድን ነው ያለው ችግሩ? ግንኙነታችን የፕሮቶኮል ግንኙነት ነው የምንገናኘው። ድብቅ ክርስቲያኖችን እለት እለት እያፈራን ያለ ነው። ስለዚህ ችግሩ መፍትሄ የለው። ያለቅሳሉ፣ ብዙ ሰዎች ተጨንቅ ያለው ይላሉ፣ ያቃስታሉ። ግን እንዲሁ በቃ እንዲሁ ጸልዩልኝ በደፈናው። ወገኖቼ ከአገልጋዮች የሚቀርበን እኮ የለም። ለእግዚአብሔር ሰው ካልተናገረ ለማን ልንናገር ነው? በእግዚአብሔር ሰው ፊት ግልጽ መሆን ይገባል። ስለዚህ ከአገልጋዮች አገልጋዮቹ በህይወታችን ላይ እንደ እግዚአብሔር ቃል አብረው ውሳኔ ማስተላለፍ አለባቸው። አብረው የግብጽ ቤተ ክርስቲያን የምእመኗን ደሞዙንም ታውቃለች፣ ጭማሪውንም ታውቃለች፣ የት እንደሚውል ታውቃለች። የእረኝነት ኑሮ ከሌለ መንፈሳዊ እድገት ሊኖር አይችልም። ግድ ነው፣ ከአገልጋዮቻችሁ ጋር ግድ ነው መመካከር ያስፈልጋል። በውሳኔያችሁ ላይ አብሮ መምከር ያስፈልጋል። እግዚአብሔርን ፈቃድ ለማወቅ ከአገልጋዮች ጋር መመካከር ይገባል። አራተኛ የልባችንን ሰላም ማዳመጥ አለብን። የልባችንን ሰላም ብዙ ሰዎች እግዚአብሔር የአደጋ ምልክት በልባቸው ላይ ያሰማቸዋል፣ ግን ያባከኑት ጊዜ እየቆጫቸው እሺ ብዬ ነበር አሁንም ቢብል ደግሞ ምን ይሉኛል በማለት ልባቸው እየታወከ ይሄዱበታል። እግዚአብሔር ግን በልባችን ሰላም በኩል ይናገራል። ስለዚህ በአራተኛ ደረጃ የልባችንን ሰላም ያንን ነገር ስናስም ልባችን ምንድን ነው የሚሰማው? ጥልቁ መንፈሳችን ምንድን ነው የሚሰማው? መረጋጋት ነው? ደስታ ነው? ሰላም ነው? ሶስቱ ነገሮች ከተከናወኑ በኋላ በአራተኛ ደረጃ የልባችንን ሰላም ማዳመጥ ይገባል። በአራተኛ ደረጃ ነው፣ ግን መጀመሪያ ላይ ካደረጋችሁት አስቸጋሪ ነው። ምክንያቱም እኛ በሚገል ነገርም ሰላም የሚሰማን ጊዜዎች አሉ። በአራተኛ ደረጃ ላይ የእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ በእውነት ለእግዚአብሔር ጥሪ ምላሽ ሰጥተናል። እግዚአብሔር አገልግሉኝ ስላለን ደግሞ እያገለገልን ያለ ነው። ያ ግን የእኛ ቅንነት ማሳያ አይደለም፣ የእግዚአብሔር ቸርነቱ ምን ያህል መብዛቱን የሚያሳይ ነው። ስለዚህ ወገኖቼ ትህትና አምልኮት ነው። ትህትና አምልኮት ነው። ትህትና የማያቋርጥ አምልኮ ነው። በእግዚአብሔር ፊት ሁል ጊዜ ትሑታን መሆን አለብን። በወገኖቻችንም ፊት ትሑታን መሆን አለብን። እኔ ትሑት ነኝ ነው እኮ ያለው። እኔ ትሑት ነኝ እንዴ? ቢፎክር ከክርስቶስ በላይ ማን ሊፎክር ይችል ነበረ? ደግሞ ወገኖች እኮ ፉከራ ማብዛት እኮ የፍርሃት ምልክት ነው፣ የፍርሃት ምልክት ነው። ስለዚህ ክርስትናን በህይወት መግለጥ ነው። መተማመን ያለበትን የእምነት ኑሮ በህይወት ባኗኗር ባካሄድ መግለጥ ነው። የእግዚአብሔር ሰላም ከሁላችን ጋር ይሁን። በሚቀጥለው ጊዜ እዚሁ ክፍል ላይ ሐዋርያ የሆነ ጳውሎስ የሚለውን እናያለን። ክብሩ ለአምላካችን ለእግዚአብሔር ይሁን።